አንድ ሀገር ጥንካሬ መሰረቱ በውስጡ የሚኖሩ ህዝቦች የርስ በርስ ትስስርና አብሮነት ሴት ዋነኛ እንደሆነ ይገለጻል። ሀገር ያለ ህዝብ ህዝብም ያለ ሀገር ትርጉም የለውም። ታዲያ በሀገር ውስጥ የሚኖሩ ብሔር ብሔረሰቦችና ህዝቦች ጠበቅላቸው የሚገቡ መብቶች ከማንነታቸው እውቅና ጋር ተያይዞም የሚነሳው የርስ በርስ ትስስር ወይም ያብሮነት ዋነኛ ማሰሪያ ውል ነው። ለሀገር ጥንካሬም ቢሆን ፋይዳው የጎላ ነው። በዚህም መሰረት በኢትዮጵያ ህዝብ የጸደቀው የኢፌድሪ ህገ መንግስት ላይ በሰፈሩት ጽሑፍ እስካሁን ሀገራችን እየተመራች ትገኛለች። ኢትዮጵያ የተለያዩ ብሔር ብሔረሰቦች፣ ማንነቶች፣ ቋንቋዎች፣ ባህሎችና እሴቶች ያሉባት ሀገር ናት። ይህ በዓል እንግዲህ ለሁሉም ብሔር ብሔረሰቦችና ህዝቦች በብዝሃነታችን የምናጠናክርበት ህብረ ብሔራዊ አንድነታችንን የምናጎለብትበትና በጋራ ዓላማ የምንቆምበት ትልቅ በዓል ነው። ስለዚህ ይህ በዓል እንግዲህ ሀገራዊ አንድነትን በጋራ እንዲቆሙ ትልቅ አስተዋጽኦ ያበረከተ ነው። በሀገራዊ ችግሮች ደግሞ ችግሮቻቸውን በጋራ ለመፍታት ብሔር ብሔረሰቦች በተለያዩ ጊዜ በሀገራችን ችግሮች በሚገጥመን ጊዜ ልዩነቶች ቢኖሩንም ልዩነቶቻችንን አቻችለን ውበታችንን የበለጠ አጉልተን ህብረ ብሔራዊ አንድነታችንን በማስጠበቅ ለሀገር በመቆም ረገድ ትልቁን ፋይዳ አለው። ከኢትዮጵያም ብሔር ውጭ ሌላ ብሔርም ውጭ ዜጋ ያሉትም አሉ። ድሬዳዋ ላይ ሊያጎናጸፍ የሚችሉ እዚህ አሁን ባሊያኖች አሉ፣ ህንዶች አሉ፣ አረቦች አሉ፣ አርመኒዎች አሉ። ስለዚህ እነዚህን አሁን ስታያቸው እውነት ሁሉም በራሱ አጊጦ ብሔር ብሔረሰቦች ላይ ስንገናኝ አይታችሁ ከሆነ ድሬዳዋ ላይ ሲከበር ከአረብ አለባበስ፣ ከቱርክ አለባበስ፣ ከተለያዩ አለባበሶች የውጭ ዜጎችም ጭምር የሚሳተፉባት ያለ ከተማ ነው እና በአንድነታቸው ውስጥ ደግሞ እሴታቸውን ጠብቆ የምትሄድ ከተማ ናት። ይሄ ከምንም በላይ ሰው በሰውነቱ መከበር ያለባት ከተማ ነው። የሚያስቀድመው ብሔርን ሳይሆን የሰው ስብዕናን ነው የሚያስቀድመው ከተማ። ይሄ ደግሞ በትውልድ ያገኘ ነው፣ ከአባቶቻችን የወረስ ናቸው። እንዲሁም የትም አከሌ ክርስቲያን የለም። ሀዘን ሲሆን አብሮ ይቀመጣሉ፣ በዓል ሲኖር አብሮ ይቀመጣሉ፣ ደስታ ሲሆን አብሮ ይቀመጣሉ እና ሰው በቃ በዓል ሲመጣ ዛሬ የክርስቲያን በዓል ነው ይላል። አብሮ ሄዶ የክርስትናን ይቀምሳል፣ የሙስሊም በዓል ይላል። በዛ መልክ ስለሆነ እኛ ህብረ ብሔራዊ አንድነታችን ልዩነታችን ጠብቀን ግን በወንድማማችነት በአብሮነት በቤተሰብ የምናከብር ማህበረሰብ ስለሆነ እኛ እንኳን ኢትዮጵያውያን ብቻ አይደለም ከኢትዮጵያ ውጭም ይሄ ከተማ ውጭ ዜጋ የሚኖርባትና ተከባብሮ የሚኖርባት ከተማ እንደመሆኗ መጠን ለእኛ የሚከብድ ነገር የለም፣ ለሌላው ማስተማሪያ መሆን የሚችል ከተማ ነው የሚል አለኝ። የድሬዳዋ አስተዳደር ከለውጡ ማግስት የድሬዳዋን የቀደሙ ዝናና ሞገስ ለመመለስ በርካታ ጥረቶችን አድርጓል። ድሬዳዋ የዲፕሎማሲ ከተማና የብሔር ብሔረሰቦች መናገሻ ሀገር ናት። የአርመኖች፣ የባሊያን፣ የህንድ፣ የፈረንሳይ፣ የአረቦች መናገሻም ከተማ እንደነበረች የታሪክ ድርሳናት ያወሳሉ። ታዲያ ይህንን ስሟን የሚመጥን ህብረ ብሔራዊት ከተማ ለማድረግ የሁሉም ኢትዮጵያዊ መናገሻ ከተማ የሆነችውን ድሬዳዋ ለመመስረት አስተዳደሩ የሚታዩ ለውጦችን አድርጓል። ይህን ትልቁ ነገር ህገ መንግስታዊ ትርጉም የተሰጠውና የብሔር ብሔረሰቦችን አስመልክቶ ሁሉም በራሱ ቋንቋ፣ በራሱ ማንነት፣ በራሱ ብሔር ተቻችሎ የሚኖርባትን ከተማ በግለሰብና በጸባጫሪ ወይም በጉሩፕ ፈጣሪዎች ሊነፈግ አይገባም ከሚል እኛም ህዝቡ እስከወከለን ድረስ መስዋዕትነት መክፈል ያለብን ለወከለን ህዝብ ነው በማለት በተለይ ይህንን በስፋት ተሰርቶ አሁን ተምሳሌት የሆነችባት ከተማችን ሁሉም ሰው አሁን ከሀገሪቷም ከተማ ሁሉም ሰላሟ ተረጋግቶ ሁሉም ሰው በአንድነት ተፈጋግሮ በስሟ የሚናፍቋት የነበሩ ሰዎች ሁሉ እስከዚህ ድረስ እየመጡ ድሬዳዋ ላይ ምን ተገኘ የሚለው ነገር ላይ በዛ ልክ የሚያስቡባት ሃይማኖት ለሃይማኖት ተቻችሎ ክርስቲያን ሙስሊሙን እያበላ ሙስሊም ክርስቲያኑን እያበላ
بال بگارا یه تدمکه ابرو یه تا تو حاضر نداست اچون بگارا میاسال فوباد کتمانات نه یه تگوناس افناوم یا بتهای که در حاضر تگی ناس ملک تو که بهر بهره سب گارا تایزو هلو میاراسوم من نتیم میاسایی بات کامونو ما کوی ادریروا آندو ماسایی آنات مالات اچالا اینو اونگی دی یه تگوناس افناویه ماسه یا استدادارو نواریوچم وکل وچو یز بتوکی او چم مکانی نت ጥያቄ አቸው የሚስተናገድበትና በድሬዳዋ አስተዳደር ምክር ቤት መተማመንን ለመፍጠር ከለውጡ ማግስት የሁሉም ኢትዮጵያዊ ውክልና የተስተናገደበት በጉ መሰረት ስራ እየተሰራም ይገኛል። እንደ ድሬዳዋ አስተዳደር ምክር ቤት ደግሞ ያው ትንሿ ኢትዮጵያ እንደመሆኗ መጠን የተለያዩ ብሔር ብሔረሰቦች የተወከሉባት ምክር ቤት ናት። ይሄንን የተወከሉባት ምክር ቤቶች ደግሞ በየተመረጡበት ከተማ ቀበሌም ገጠር 38 ገጠር ቀበሌዎች በመውረድ ህብረተሰቡ የሚያነሳቸውን የልማት የመልካም አስተዳደር ጥያቄዎችን በማምጣት በምክር ቤት ላይ በማቅረብ ምክር ቤቱ ደግሞ ይህ አስፈጻሚው ምላሽ እንዲሰጥበት የክትትልና የቁጥጥር ስራን የምናጠናክርበት ስለሆነ አሁን ላይ ከለውጥ ወዲህ አስፈጻሚውም የለውጡ መንግስት በተለይ ድሬዳዋችን ቀደም ሲል ከነበረችበት ችግር ወጣ ከፍ እንድትል በትኩረትና በቅንጅት እየተሰራ ያለ ስራ ነው። ይሄም እንግዲህ በቀጣይ ሰላማ ዘላቂ እንድረጋገጥ የተጀመሩ የልማት ስራዎች እንዲጠናከሩ የብልጽግና ጉዟችን ስኬታማ እንዲሆን የተጀመሩ ስራዎች አጠናቆ መቀጠል የሚፈልጉት ለህብረ ብሔራዊ ማንነት ከምንም በላይ ትኩረት አድርጎ የሚሰራ ፓርቲ ነው ማለት ነው። ከዚህ ቀደም የማንነት ጥያቄ ሲነሳ ነበር እዚህ ሀገር ላይ ብዙ ጊዜ ማለት ነው የበርካታ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው የማስተዳደር ያሳቸውን ክልል የመስረት ጥያቄዎች ነበሩ። እነዚህ በተለያየ ነገር ሲታለፍ ነበር በማስፈራራት በእስር ይሄንን የሚያቀነቁሙ ሰዎችን በማስፈራራትና ከሀገር እንዲወጡ ማድረግ ሲደፈጠጥ የነበረ መብት ነው። ነገር ግን ከብልጽግና በኋላ ትክክለኛ የህዝቦች ጥያቄ መሆኑ በአግባቡ ታይቶ ህጉ ወሚለው መሰረት ህግን መሰረት አድርጎ የህዝቦች ጥያቄ እንዲፈታ የሰራ ፓርቲ ነው ማለት ነው። ስለዚህ ከማንም በላይ ለህብረ ብሔራዊነቱ ትኩረት አድርጎ የሚሰራ ፓርቲ ነው። እንዲሁም ደግሞ ለሀገር ግንባታውም ደግሞ ለጽኑ የሆነ ኢትዮጵያዊነትን ለመገንባት በሚደረገው ትግል ውስጥም ሚዛን ጠብቆ የሚሄድ ፓርቲ ነው ማለት ነው። ከዛ አንጻር ሁልጊዜ ሚዛን የጠበቀ ፓርቲ ነው ብልጽግና ብለን ወሰደች ነው። አሁን ያለው መንግስት በምርጫ አሸንፎ ሀገሪቱን መምራት ከጀመረ ጀምሮ በርካታ የለውጥ ትግበራ ስራዎች ተሰርቷል። የብልጽግና ፓርቲ ከውልደቱ ማግስት በርካታ ፈተናዎችን በውስጥም በውጭም ችግሮች ተፈትኖ ያለፈ ቢሆንም ለዜጎች ምቹ የፖለቲካ ስርዓት ከመገንባትና የፖለቲካ ምህዳሩን ከማስፋት አንጻር በርካታ ተጠቃሽ ስራዎችን ሰርቷል። በሀገር ደረጃ ብዙ የፖለቲካ ቀውሶች የነበረች ሀገር ነች። ብልጽግና ከውልደቱ ጀምሮ እነዚህን የፖለቲካ ቀውሶች የፈታበት አግባብ በጣም ሊደነቅ የሚገባ ነው። በፖለቲካ አመለካከታቸው ከ40 ሺህ በላይ የሚሆኑ ዜጎች ታሰሩበት ሀገር ነው ኢትዮጵያ። እነዚህን በፖለቲካ አመለካከት ያሳሰሩ ዜጎች ብዙ ጋዜጠኞች ብዙ የተለያዩ ዜጎችም በነፃ የለቀቀ ፓርቲ ነው ማለት ነው። ሁሉም በአገሩ ጉዳይ ላይ እኩል መሳተፍ አለበት በሚል አንዳንድ ፓርቲዎች በአገራቸው ጉዳይ ላይ እንዳይሳተፉ በህግ ጭምር በሽብርተኛ ተፈርዶ የነበሩ ፓርቲዎች ምናልባት አንዳንዶቹ አሁን በፓርላማ ምናያቸው ናቸው፣ አንዳንዶቹ በሚኒስትር ደረጃ ምናያቸው ናቸው። የሀገራችን ጉዳይ ሁሉም ያገባዋል። ስለዚህ ኢህአዴግ ማን ነው ከዚህ ቀደም እንደሚለው አጋርና ከፋፋይ የሆነ ፓርቲ መስረት ሳይሆን ሁላችንም ያገባናል በሚል ይዘውት የሚመጡት ሀሳብ የሀሳብ የበላይነት ካገኙ ኢትዮጵያን የመምራት እድሉ ሊነፈጋቸው አይገባም በሚል እድል ተሰጥቷቸው ታጥቀው ሲንቀሳቀሱ የነበሩ ፓርቲዎች ጭምር ወደ ሀገር እንዲመለሱ ተደርጓል ማለት ነው። ይሄ ትልቅ ምርታ ነው። ስድስተኛ ሀገራዊ ፓርቲ ምርጫው በሰላም እንዲጠናቀቅ፣ ኢትዮጵያ ህዝቦች የፈለጉትን ራሳቸው ድምፅ መምረጥ እንዲችሉ፣ ወደ ስልጣን የሚመጣው በድምፅ እንጂ በአፈሙዝ እንዳልሆነ ያሳየንበት ነው ማለት ነው። በዛም ላይ አብላጫውን ድምፅ ብልጽግና ቢያገኝም ነገር ግን በሀገር ጉዳይ ላይ የመቻቻል ፖለቲካን ለማሳየት ቢያንስ በተፎካካሪነት ሲንቀሳቀሱ የነበሩ ያገኙት ድምፅ አሸናፊ ሊያደርጋቸው ባይችልም
ነገር ግን የመረጣቸው ህዝብም ስላለ ለዛ ህዝብም ክብር ለማስጠት ሲባል በተለያየ መንግስታዊ ስልጣኖች ውስጥ እንዲሳተፉ በጋራ ሀገር መምራት እንዴት እንደሚቻል በአመለካከት ብንለያይም በሀገር ጉዳይ ላይ ግን ሀገርን በጋራ መምራት እንደሚቻል ኤክሰርሳይዝ ማድረግ አለብን ብሎ የጀመረ ፓርቲ ነው ማለት ይሄ ትልቅ ሀገራዊ ለውጥ ነው ኢትዮጵያውያን በወንድማማችነትና እህትማማችነት ህብረ ብሔራዊ ሀገርን ከመፍጠርም ባሻገር ለቀጣዩ ትውልድ የሀገረ መንግስት ግንባታው ላይ ሁሉም ዜጎች በጋራ እኩል ተሳትፎ እንዲኖራቸው የኢትዮጵያ ህገ መንግስትና የፌደራሊዝም ስርዓቱ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች የባለቤትነት ድል ሰጥቷል። የቀን ጉዳይ ሳይሆን ምናልባት ከዳር 29 የሆነው የብሔር ብሔረሰቦች ቁጭ ብለው ህገ መንግስቱን የማዋቀሩበት ቀን ስለሆነ የብሔር ብሔረሰቦች ቀን ያለው እንጂ የብሔር ብሔረሰቦች ቀን ኦልዌይስ ነው ሁሌ ነው ሁሌ መብታቸውን እንጂ የማረግ መብት አላቸው ማለት ይሄን ግን ምናልባት ይሄ መብት ህገ መንግስቱ ያጎናጸፋቸው መብት ብለን አይደለም የምንመስለው ያጎናጸፋቸው ሳይሆን የጠበቀላቸው መብት the right which is protected by the constitution ህገ መንግስቱ የጠበቀላቸው መብት ነው especially ከውስጪ የምናመጣቸው ሪዮት ዓለሞች የተወሰኑ ሪዮት ዓለሞች አንዱን ጨቋኝ አንዱን ተጨቋኝ የሚል ትርክት ወለዱ ይሄ ነገር ሄዶ ሄዶ በህግም በፖሊሲም በድሮክሲ ቀመጥ ያንን መብት ደፈጠጠ ማለት ስለዚህ ይሄ ብሔር ብሔረሰቦች ቀን የምንለው አሁን ብሔር ብሔረሰቦች ቁጭ ብለው ህገ መንግስቱን ሲሰሩ ይሄንን መብት ነው እንደገና በህገ መንግስቱ እንዲጠበቅ ያደረገው ስለዚህ የአንድ ማህበረሰብ መብት ሳይሆን በኢትዮጵያ ውስጥ እንደ ሀገር የሚኖሩ አብሮ የሚኖሩ ብሔር ብሔረሰቦች በእኩል ደረጃ የማንም ከማንም ሳይንስ የማንም ከማንም ሳይበልጥ በእኩል ደረጃ የሚኖሩበት መብት የተከበረበት ቀን ነው ማለት ላለፉት አመታት በተሰራው ታላቅ ስራ ብሔር ብሔረሰቦች ያንዱን ባህል ጠንቅቀው እንዲረዱም አድርጓል በሂደትም የራሱን ባህል አድርጎ የሚወስድበትን እድል ፈጥሮለታል በአገሪቱ ያሉት ሁሉም ብሔር ብሔረሰቦች ተደምረው በባህል በቋንቋ ባኗኗር የኢትዮጵያን መልክ መፍጠር ችለዋል ኢትዮጵያዊነት ዝም ብሎ ኢትዮጵያዊነት ሳይሆን ወንድማማችነትን ስትተዋወቅ ባህል ከባህል አንዱ ካንዱ ያለው ነገር ሲቀያየር የሌላው ባህል ለአንደኛው ወንድሙ ውበቱ ነው ስለዚህ ለምሳሌ የቀቤና ባህል እዚህ ጋር መቅረቡ ለኢትዮጵያ አንዱ ውበቱ ነው ቀቤና እዚህ ጋር ጎሎ ቢሆን ከኢትዮጵያ አንድ ውበቷ ጎሏል ማለት ነው ስለዚህ ይሄ ፌደራሊዝም ይሄ የዛሬው ቀን በእውነት በተለይ ደግሞ ለቀቤና ማህበረሰብ እጅግ በጣም ምርጥ ቀንና ትልቅ ቀን የምንለው ቀን ነው እኔ በጣም ጥቂም አለው የምለው ምንድነው አንደኛ ይሄ ብሔር ብሔረሰቦች ወደ 76 ብሔረሰቦች አሁን ዛሬ እዚህ ተገኝተዋል እነዚህ ብሔረሰቦች በጫዋታ በባህል በውዝዋዜ አንዳንድ ነገሮችን ሳሳዩ የተወሰነ ቦታ ላይ ልዩነት አለ የተወሰነ ቦታ የሚገናኝ አለ ግን ሆኖም ያንዳንዱ ብሔረሰብ የራሱን ሳሳይ በጣም ደስ የሚል ነው እና አንድነቱ በጣም ደስ የሚል ነው ቢጠናከር የሚል ሀሳብ ነው በራሴ በኩል ሚያዝያ 21 ቀን 1998 ዓ.ም የኢፌድሪ ህዝብ ተወካዮች ምክር ቤት ዳር 29ን የኢትዮጵያ ብሔር ብሔረሰቦች ህዝቦች ቀን ብሎ ወስኗል ታዲያም የብሔር ብሔረሰቦች በዓል ቀን ሁሉም ክልሎችና ሁለቱም ከተማ መስተዳድሮች በዓሉን የማዘጋጀት ዕድል አግኝተዋል ዘንድሮም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል በሶማሌ ክልል ጅግጅጋ ከተማ ለ18ኛ ጊዜ ብዛነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል ይከበራል። ላለፉት 18 ዓመታት የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል ሲከበር ህገ መንግስቱ ያጎናጸፋቸውን መብቶች የሚዘክሩበት በዓል ሆኖም ቆይቷል። ብሔር ብሔረሰቦች ማንነታቸው ተረጋግጦ ባህልና ውበታቸው ጥንካሬያቸውን በአደባባይ በመግለጽ መሰረታዊ መብታቸውን እና ራስን የማስተዳደርና የመልማት እንዲሁም ከልማቱ የመጠቀም መብታቸውን ማረጋገጡን ተከትሎም በተጨባጭ የሚታዩ የሚዳሰስ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ለውጥ ማስመዝገቡ የሚታይ ሀቅ ሆኗል። ሀሴ ወልጥቄሴ
بيتي بلا في كيسا غدانو بودا انت جچو اغريتوا بدهنتنا زيگوچوام لسدت تدارگو نبر اون گن يهولو بهر بهرسب يهولو قوانقوانا يهولو هيمانوت تچاچلو منوراچو يئونتم وبتاچن نو كبراچنم نو يهن انديت ماسقتل انچلالن كالن اون اندالنو امروبن ترو هونو لمقتل يميتطبقبن نگر ال يهولو انديساكا تلك ኃላፊነት ካለባቸው አካላት መካከል የሃይማኖት አባቶች ትልቅ ኃላፊነት አለባቸው የሃይማኖት አባቶች እንደ እስልምናም ሆነ እንደ ክርስትና እምነት አባቶች ይህን መልካም እሴት እንዲቀጥል ማህበረሰባችንን ማስተማር አለበት ሐዋሰ ኢሳኒ ሲሪ በርሲዱ እንደዋው ፌደራሊዝም እንደ አንድ አማራጭ ተወስዶ የአንድ ያስራር ስርዓት ተወስዶ ተደርጎ የተወሰደበት ስለዚህ ፌደራሊዝም ለኛ አይነት ሀገሮች ዝም ብሎ አይነት ጥያቄ ሳይሆን የሉና ያቱም የግድ ሁሉንም የህብረ ብሔራዊነትን ካላቀፈ እና ያንዳንዱ ብሔር በአገሪቷ ውስጥ ያለውን ድርሻ እና መብት እስካላከበረ ድረስ ሌሎች የአስተዳደር ዘይቤዎች ያን ያህል አዋጭ ስላልነበሩ የግድ ያለው ሁኔታ እና የአስተዳደር ዘይቤ ፌደራሊዝም ስለሆነ ፌደራሊዝም ወሳኝ የሆነ ሰራር ዘይቤን መሆኑን በተለያዩ መልኩ በሚገኙ አጋጣሚዎች ተማሪዎቻችን እናስረዳለን እነሱም የበለጠ ያቁታል ይሄ ተማሪ ደግሞ ከተለያዩ አካባቢዎች የሚመጣ ድሬዳዋ አጠቃላይ ሁለተኛ ደረጃ ትምህርት ቤት ከተማ ብቻ አይደለም ከገጠርም ከተለያዩ ቦታዎች የሚመጡ ተማሪዎች በመሆናቸው ስለዚህ ይሄንን ስርዓት ቀድሞ የሚያቁ ግንዛቤ ያላቸው በመሆኑ ስለዚህ ይሄን ስርዓቱን የበለጠ ገለጻ ላይ ቀላል የሚሆንበት ሁለተኛ ምክንያቱም ዛሬ ወደ 30 አመት አካባቢ ሆነ ፕራክቲሱን ከጀመርን ማለት ስለዚህ የታወቀ የረጅም ጊዜ እንትን ስለሆነ በደንብ ይረዱታል የተረዱትም አንዱ ያንዱን እንትን የቋንቋ ለመልመድ እና አንዱ የሚያቆን ለዛኛው ለማስተማር ተማሪ በመሆናችን መጣን የራሳችንን ባህል ያስተማርንና ያስተዋወቅን በትምርታችንም የተረጋገፈን እኔ እንደ ኢትዮጵያ በጣም ብዙ ባህሎች አሉ እና ብዙ ማናቃቸው ነገሮች አሉ በአደባባይ ላይ ሲከበር ደግሞ ብዙ ነገሮች እናያለን ያንዱ አንዱን ለብሶ ይሄንን እናያለን በቃ ደስ ይላል ፍቅራቸው ያስቀናል እና ኢትዮጵያዊነታችንን ያስገልጻል ሌላም ሰው እኛን አይቶ እንዲቀና እና በእኛም እንዲማር እነዚህ እንደ ኢትዮጵያዊነት ነው ወይ ብሎ ጓክቶ እኛን ለማየት እንዲመጣ ነው እንደዚህ የሚያደርገው ኢትዮጵያ በያዘችው የመልማትና ህብረ ብሔራዊነት ወንድማማችነትን ያብሮ ሴትን በግልጽ በአደባባይ የሚንጸባረቅበት የኢትዮጵያ ብሔር ብሔረሰቦች በዓል ቀን እንደ አንድ ቤተሰብ የተገናኙ በወንድማማችነትና ተማማችነት ስሜት ብርቅና ድንቅ የሆኑ ቱባ ባህሎቻቸውን በአደባባይ እንዲያከብሩ አስችሏል ይበልጥ እንዲተዋወቁ እንዲቀራረቡና የመረዳዳትና ያብሮነት ሴት ይሆነውን የህብረ ብሔራዊነታቸው ቃል ኪዳን በየጊዜው እንዲያድሱ ምቹ ሁኔታዎችን ፈጥሮላቸዋል በብሔር ብሔረሰቦች በጋራ በመንገናኝበት አንዱን ያንዱን ባህል የምናቀበል እንደመሆኑ በጣም ያንዱን ቋንቋ ባህሎች ሴቶቻቸውን ምናዳረፍርበት ባህል እንደመሆኑ መጠን በጋራ የምናከብረው ልዩ በዓላችን ነው እኛ ብሔር ብሔረሰቦችና ህዝቦች ብለው ነው የምንነሳው ስለዚህ ይሄ ቃል ኪዳን ሰነዳቸው በውስጡ የያዛቸው ነገሮች በደም ማይጠይቃል ለዚህ ለኢትዮጵያ ህዝቦችና ኢትዮጵያ ብሔር ብሔረሰቦችና ህዝቦች ያጎናጽፋቸው ብዙ ላልቅ ድሎች አሉ ከዚህ ውስጥ አንደኛው የሰባይ መብታቸው ተከበረበት ዴሞክራሲያዊ መብታቸው የተከበረበት የማንነታቸው በህግ ፊት እኩል የሆነበት ማለት ነው። እነዚህ ብሔር ብሔረሰቦችና ህዝቦች የሚከተሉት ሃይማኖት እኩል መሆኑ የቁጥር ቢበዛም ቢያንስም ሁሉም ብሔር ብሔረሰቦች ህግ ፊት ህገ መንግስቱ እኩል ያደረጋቸው የራስን እድል በራስ የመወሰን መብት ያጎናጽፋቸው ትልቅ ድሎችን ያስመዘገበላቸው ሰነድ ነው። ስለዚህ ይሄ የቃል ኪዳን ሰነዳቸው ነው ብለን ወሰድን እንችላለን ማለት ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል መላው ኢትዮጵያውያንን ያስተሳሰረ ህዝቦች ለአብሮነት በጋራ ዓላማ በአንድነት ያሰለፈ ህብረ ብሔራዊነታችንን በየትኛውም ችግርና ጊዜያዊ ፈተና የማይሰናከል በጠንካራ አለት ላይ የታነጸ መሆኑን ያየንበት ታላቅ በዓል ነው።
إثيوبيا بدنكتنا بملات يمتتايبتكن إثيوبيا إنتكن بإثيوبيا إنت أشارنا ملكت بونا وسدانا حزب بواسا كتما لما كبر إنكوان بسلام نتاچو إنكوان تغنانين لما تودانا إثيوبيا የሁላችን ቤት ናት በዚህ ቀን የሁላችን ታሪክ የሁላችን ቅርስ የሁላችን ሴት የኢትዮጵያና የኢትዮጵያ አርትና የኢትዮጵያ ኩራት ሆኖ የሚታይበት ሁላችን ለኢትዮጵያ እጅግ አስፈላጊ መሆናችንና በኢትዮጵያ ጥላ ስር ውበታችን ሞልቶ ጎልቶ የሚታይ መሆኑን የምንማርበት እለት በመሆኑ የኢትዮጵያዊነት ቀን የኢትዮጵያን የመማሪያ ቀን ስለሆነ እንኳን ደስ ያላችሁ እላችሁ ወዳለሁ። ሁሉም ክልል መስተዳደሮች እና ከተማ መስተዳደሮች በዓሉን የማዘጋጀት ድል አግኝተዋል። በዓሉ ሲከበር በርካታ ለዜጎች ትሩፋትን ያመጣል። የበዓሉ አዘጋጆችም ባገኙት እድልም የተለያዩ የመሰረተ ልማቶችና ማህበራዊ ውጥኖቻቸውን በማሳካት የጋራ ተጠቃሚነታቸውን ማረጋገጥ ችለዋል። ለባሉ ተብለው የሚገነቡት መሰረተ ልማቶች በቀጣይ ለአካባቢው ማህበረሰብ የሚኖራቸው ፋይዳ ለትውልድ የሚተላለፍና ዘላቂ ልማትን የማረጋገጥ እድልን ይፈጥራል። አኔ በህር በረሰቦችና ሌሎች ኢቨንት ልልቅ ኢቨንቶች ሲደረግ ባይ ዘ ወይ ከተማ ያሳድጋል። ከተማ ማሳደግ ብቻ ሳይሆን አቅምህን ትገመግማለህ። የራስህን ጸጥታ ኃይል የምትመዝንበት የህዝብ ሰው ይወዳል ወይ ሰው ያከብራል ወይ ብለህ ምታመላክተው ነገር ቴስት ነው። በቃ ላንተ መሞከር የሚችልበት ነውና የራስህ አማራር በብቃት መወጣት የሚችልበት ኦሬዲ የቀረውን ነገር ጽዳትህን የማጠበቅ ከተማውን የማስዋብ ድሬዳዋ ላይ አይታችሁ ከሆነ በተደጋጋሚ የፌደራል ስብሰባ የሁሉም ስብሰባ እዚህ ድሬዳዋ ላይ ነው የሚካሄደው። ይሄ ለምን እንደሆነ ግልጽ ነው። ሰላም ስላለ ህዝቡ ፍቅር ስላለው ከየትም መጣ ከየትም የሱ ጉዳይ የበህሩ ሹ አይደለም። ሰው በሰላም ወጥቶ የሚገባበት ከተማ ስለሚፈልግ እኔ በዛ መልኩ ስላለ ጥሩ ቦታ ጥሩ ማስተንፈሻ ያስፈልጋል ጥሩ መዝናኛ ያስፈልጋል ብሎ ለማህበረሰብ ይሰራለው ብሎ ግን መስራት መቻል አለበት የሚል መልእክት አለኝ። የኢትዮጵያ ብሔር ብሔረሰቦች ቀን ኢትዮጵያ አሁን ከያዘችው እቅድ ጋር የሚጣጣም ያደርጓል። ኢትዮጵያም በአለም ካሉ ሀገራት በቱሪዝም ዘርፉ ራስዋን ግንባር ቀደም ተመራጭ ሀገር ለማድረግ በርካታ የቱሪስት መዳረሻዎችን ገንብታለች። ታዲያ ይህ የበርካታ ብሔር ብሔረሰቦችን በአደባባይ አገናኝቶ የሚከበረው በዓል የቱሪስት መዳረሻ በመሆን ሌላ የሀገር ሀብት ለመሆን በቅቷል። የኢትዮጵያ ብሔር ብሔረሰቦች ቀን ሲከበር ጠንካራ ሀገርና ጠንካራ ህዝብ እንዲፈጠር እድል ሰጥቷል። የህዝብ ለህዝብ ግንኙነትን በማጠናከር ሀገራዊ መግባባትን በመፍጠር ህብረ ብሔራዊነትን ከማጠናከርና አብሮነትን ከማጠናከር አንጻር በዓሉም የራሱ አስተዋጽኦን አበርክቷል። ሁሉም አብሮ የራሱ ደምቆ ነው። ኤቨን አሁን ጥምቀት ሲከበር አይተ ከሆነ ሌላው ነጠላ ይለብሳል፣ ሌላው ደግሞ የኦሮሞ ባህል ይለብሳል፣ ሌላው ደግሞ ሁሉም እምነት ተከታይም ስላለበት ሌላውም ደግሞ የራሱ እያንዳንዱ ሁሉም በራሱ ባህል ተሸብርቆ ይመጣ። በሙስሊምም ዘንድ ስታስብ ከሆነ አይተ ከሆነ የስልጤ አለ፣ የወለኔ አለ፣ የኦሮሞ አለ፣ የሐረሪ አለ፣ ሁሉም የራሱ በህር በረሰብ ሶማሌም ጭምር የራሱን ለብሶ በበዓል ተደምቆ ይመጣ። ይሄ ማለት ምንድነው? አንድ ሰልፍ ላይ እየሰገደ አንድ እምነት ይያራመደ እምነቱ ቦታ ሲመጣ ደግሞ ግን የራሱን ባህልና እሴትን አስጠብቆ ይመጣ። ለምን አንተ ይሄንን ለብሰ መጣ የሚል አካል የለም። አንተ ይሄ የሙስሊም ነው ይሄ የሚልበት ምክንያት የለም። የበህሩን ነው ሁሉም ይዞም ይመጣውና እኔ እዛ ውስጥም ምንም የሚታየን ነገር የለም። ለሌሎቹ ማስተማር እንችላለን የሚል አመኔታ ነው ያለ። ማንነቱ ሲነካ ከጫፍ እስከ ጫፍ ከዳር እስከ ዳር አንድ ሆኖ ለሉዓላዊነቱ ለሀገሩ ሰንደቅ የሚዋደቅ ህዝብ ነው። ስለዚህ ልዩነቶቹ ምንም የፈጠሩበት ነገር ሳይኖር ህብር ነው ለሱ። ስለዚህ ማንነቱን አክብሮ ህብረ ብሔራዊነቱን ጠብቆ
አንድነቱን ደግሞ በዚህ ውስጥ የሚያሳይ ነው ማለት ነው። ስለዚህ ስንገናኝ ዝም ብለን መተጫፍረን ለመለያየት ሳይሆን ልዩነቶቻችንን ቢኖሩ ልዩነቶቻችንን ግን ተቻችለን የኛ ልዩነቶቻችን ውበታችን ሆነው አንድ ሆነን የምናሳይበት ቀን ነው ማለት ነው። እንደ ሀገር የጀመርነውን የብልጽግና ጉዞ የምናሳካበትና ሌሎችንም ምናልባት ሌሎች ፌዴራላዊ ስርዓት የሚከተሉ ሀገሮች የሌላቸውን ጭምር በእኛ ሀገር ላይ የሚስተዋሉ ነገሮች አሉ። ስለዚህ የተለያዩ ሃይማኖቶች፣ የተለያዩ ባህሎች፣ የተለያዩ ማንነቶች ያሉባት ሀገር ነች። እነዚህ ሳይበግሩን ግን እንደ ኢትዮጵያ ደግሞ አንድን ሆነን የምንወጣበት ጽኑ የሆነ ኢትዮጵያዊነት ላይ ግልጽ አቋም ያለን ህዝቦች እንደሆኑ የምናሳይበት ያው ህብረ ብሔራዊ ፌዴራል ስርዓት ከማጠናከር አንጻር እንግዲህ ባለፉት አመታት በርካታ ስራዎች ተሰርተዋል። አንዱ እንደ ማሳያ ብንወስድ የብሔር ብሔረሰቦችና ህዝቦች ወይም ራስን በራስ የማስተዳደር መብት ኤክሰርሳይዝ ከማድረግ የራስን ቋንቋ በራስ የመማር ቋንቋን ከማጻደግ አንጻር ብዝሃ ቋንቋ ተጠቃሚ እንዲሆኑ ከማድረግ አንጻር ብሔር ብሔረሰቦች ያሳተፈ የልማት እኩል ተጠቃሚነት እና የፍትሃዊ ተጠቃሚነት አንጻር በርካታ ስራዎች ሲሰሩ ቆይተዋል። የዘንድሮም የብሔር ብሔረሰቦች ህዝቦች ቀን በዓል ይህንኑ ዓላማ አጠናክሮ ለማስቀጠል በሶማሌ ብሔራዊ ክልላዊ መንግስት አዘጋጅነት በጅጅጋ ከተማ በድምቀት ይከበራል። የዘንድሮ በዓልን ለማስተናገድ ሽርጉድ ምትለዋ የምስራቋ ፈርጥ የሶማሌ ክልል የዝግጅት ስራዎችን በማጠናቀቅ ላይ ትገኛለች። የኢትዮጵያ ብሔር ብሔረሰቦች ህዝቦች ግንኙነትን ለማጠናከር በየአመቱ ከሚካሄደው ፌስቲቫል ባሻገር እንደ ዜጋ ሁሉም የሚመለከተው አካል የባህል ትስስሩን፣ የአብሮነትን፣ የአንድነትን፣ የወንድማማችነትንና እህትማማችነትን ሊያጠናክሩ የሚችሉ ስራዎችን መስራት የሁሉም ዜጋ ድርሻ ነው። ይህ በቀጣይ የሚሰሩና በተለይ ደግሞ እነዚህን ሀገራዊ አንድነትን ከማምጣትና ዘላቂ ሰላምን ከማረጋገጥ አንጻር ሀገራዊ ምክክር ኮሚሽን በማዋቀር ሀገራዊ ምክክር ኮሚሽን በየክልሎቹ አሳታፊ በሆነ አካታች በሆነ ሁሉም ማህበረሰብ የሚሳተፍበትን ውይይቶችን በማድረግ በጋራ አላማችን የማያግባቡን ጉዳዮች እንኳን ቢኖር በመመካከር በመወያየት ዋና ዋና የሀገራዊ ጉዳዮች ጋር በማጠናከር ለሀገረ መንግስት ግንባታችን ወሳኝ ሚና ስለሆነ የጀመርነውን ሀገረ መንግስት ግንባታና የዲሞክራሲ ስርዓትን ከማሳለጥ አንጻር ወሳኝ ሚና በመኖሩ ሁሉም ባለድርሻ አካላት፣ ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለዚህ መሳካት፣ ለዘላቂ ሰላም መረጋገጥ፣ ለዜጎች እኩል ተጠቃሚነት፣ ለልማት ተሳታፊነት እንዲሁም ደግሞ በተለይ የዜጎችን ህይወት ለመለወጥ ብልጽግናን ከማረጋገጥ በምናደርገው ጉዞ ላይ የበኩላቸውን ድርሻ በመወጣት ሀገራዊ መግባባትን በመፍጠር ሀገራችንን እንድትበለጽግ እና ካደጉት ሀገሮች ተርታ ከመሰለፍ አስተዋጽኦአቸውን እንዲያበረክቱ በዚህ ጥሪ ለማስተላለፍ እፈልጋለሁ። እንግዲህ በዚሁ አጋጣሚ እንኳን ለብሔር ብሔረሰቦች ህዳር 29 አደረሰን አደረሳችሁ ለማለት እፈልጋለሁ። መልካም በዓል እንዲሆንላችሁ ለሁላችንም እንዲሆንልን እመኛለሁ። Lembazita dariwa. Lembazita dariwa. Lembazita dariwa.